الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيد المرسلين وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته. عند شي آرات متو آربارات تنيو يعيد الفتر بعل بمغالكة ما سماعتات قدنا يمنتو تكتايوش بتغنيوبت بدمكت تكبروال ببعلو تغنيوت يتقراي اسلمنا قدوش تقلاي مكرويت بريزدنت شيخ عدم عبدالقادر يزنرو يعيد الفتر بعل كالفوت قزيات بتشال ملكو بسلام مستهنن يمنا كبرو بعل بمهنوم يتلي يادرقوال بمالت يتناقرو سيهن يتجمرون سلام اتناكرو مهيد اندم ياسفلقم قل سوال እንኳን ልዩ ወደ ሆነው የኢድ አልፈጥር በዓል አደረሳችሁ አደረሰን ለማለት ፈልጋሉ። የዘንድሮ የኢድ አልፈጥር በዓል ካለፉት በዓላት የተለየ ነው። ያለፉት በዓላት በከፍተኛ ጭንቅና ችግር ውስጥ ሆነን እንደፈለግነው ልናከብረው አልቻልንም። የዘንድሮ ኢድ አልፈጥር በዓል ግን በሰላም ውስጥ ሆነን እንደፈለግነው ተሰባስበን የምናከብረው በዓል ነው። ከዓለም ህዝብ ተገለልን ነበር፣ አሁን ግን መገናኘት ችለናል። በዚህ ጎዳና ላይ ተሰባስበን እየሰገድን ነው። ይህ በዓሉ የተለየ ያደርጋል። በዚህ ሰዓት በየቦታው ከመኖሪያ ቀያቸው ተፈናቅለው አስከፊ ህይወት እያሳለፉ ያሉትን በርካታ ወገኖቻችን አሉ። ስለዚህ በዓሉን ስናከብር እነዚህንና ሌሎች የተቸገሩትን ወገኖቻችን በማሰብ እና በመደገፍ ሊሆን ይገባል ብለዋል ሼክ አደም አብደልቃድር። እዚህ ከናከብር ከለና ኢድ አልፈጥር በዓል ስናከብር የተቸገሩትን ወገኖቻችን በማገዝ እኛ እንደተደሰትነው ሁሉ ሌሎችም እንዲደሰቱ ማድረግ አለብን። የታመሙትን በማየት ያዘኑትን በማጽናናት ሊሆን ይገባል። ስለዚህ በዓላችን ረቢ በሚያዘው መንገድ ልናሳልፈውና ልናከብረው ይገባል። በዚህ አጋጣሚ ከመንግስታችን ጎን በመሆን በሰላሙ በጸጥታውና በልማቱ ዙሪያ የሚቻለንን ሁሉ እንደምንሰራ ለመግለጽ እንፈልጋለን። በበዓሉ ተገኝተው የእንኳን አደረሳችሁ መልእክት ያስተላለፉት የመቀለ ከንቲባ አቶ ኢትባርክ አማሃ በበኩላቸው የዘንድሮ በዓል እንደዚህ ተሰባስበን እያከበርነው ያለነው ሰላም ስላለነው፣ ስለዚህ ሰላሙ ዘላቂና አስተማማኝ እንዲሆን ለማድረግና ህዝቡ ካለበት ችግር በዘላቂነት ለማውጣት ሁላችንም የሰላም ዘብ በመሆን በከፍተኛ ትኩረት መስራት ያስፈልጋል ብለዋል። እዚ በዓል ብኽፋል አብ ተነጻጻሪ ሰላም ኮይና ነውዕሎ ዘለና ኮይኑ ይህ በዓል በተነጻጻሪ የሰላም ሁኔታ ሆነን የምናከብረው በዓል ነው። አሁንም ግን ገና ሰላም ያላገኙ በተስፋፊዎችና ወራሪ ኃይሎች ስር ሆነው እየተጨፈጨፉ ያሉ ወገኖቻችን ከመኖሪያ ቀያቸው ተፈናቅለው በአስቸጋሪ ሁኔታ ውስጥ ያሉትን በሚሊዮን የሚቆጠሩ ወገኖቻችን ባሉበት ሆነን ነው እያከበርነው ያለነው። ስለዚህ ይህን ሁሉ ተረድተን የሰላም ዋጋ በሚገባ ተገንዝበን ሰላሙ ወደ ኋላ እንዳይመለስ በከፍተኛ ጥንቃቄ ልንጠብቀው ይገባል።